ሐይቅ እስጢፋኖስ የአቡነ ኢየሱስ ሙዓ ገዳም። የቅዱስ እስጢፋኖስ ገዳም የተመሰረተው በአቡነ ሰላማ ካል አማካኝነት ነው። አቡነ ኢየሱስ ሙዓ ወደ ገዳሙ ከመጡ በኋላ ከፍተኛ የሆነ መንፈሳዊ አገልግሎት የሚሰጥበት ትምህርት ቤት አድርገውታል። ገዳሙ በ1524 ዓመተ ምህረት በመሐመድ ግራኝ ወረራ ጉዳት ደርሶበት አገልግሎቱ ተዳክሞ ለ462 ዓመታት ያህል ቆይቷል። የኢትዮጵያ ጳጳስ አቡነ ሰላማ ካል ከአክሱም ተነስተው በአፋር በኩል አድርገው ያስተማሩና እየባረኩ የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሙዓ አንድነት ገዳም አሁን ወዳለበት ደሴትና በሐይቁ በስተምስራቅ አቅጣጫ ወደሚገኘው ደብረ እግዚአብሔር ተራራ ደረሱ። ጳጳሱ ብፁዕ አቡነ ሰላማ ከባህር ወለል በላይ በ1950 ሜትር ከፍታ ላይ የ88.7 ሜትር ጥልቀት ካለው ሐይቅ ዙሪያ የሚኖሩትን ሰዎች አኗኗር ጠየቁ። በደሴቷ መካከል ጥልቅ ዘንዶ ይመለክ እንደነበርም ተረዱ። ይህን እንደሰሙ መስቀላቸውን ከፍ አድርገው በስመ እግዚአብሔር ደሴቷን ባረኳት። ሲመለክ የኖረውም ዘንዶ በዚህ ወቅት እንደ ጢስ በኖ እንደ ጉም ተኖ ጠፍቷል። ጳጳሱ ብፁዕ አቡነ ሰላማ ካል ወደ አክሱም ተመልሰው ለንጉሠ ነገሥቱ ለአጼ ድልናድ ያጋጠማቸውን ታሪክ አስረዷቸው። ንጉሡም ከጳጳሱ ጋር ወደዚህ ቦታ በመምጣት በቅድሚያ በደብረ እግዚአብሔር ተራራ ላይ ቤተ መንግሥትና የእግዚአብሔር አብን ቤተ ክርስቲያን በሚገባ አሰሩ። በመቀጠልም ወደ ደሴቱ ገብተው አሁን ያለው ቤተ ክርስቲያን ካለበት ቦታ ላይ በጥሩ ሁኔታ አንድ ቤተ ክርስቲያን ካሰሩ በኋላ ታቦት ለማስገባት ንጉሡ ከነባለሟሎቻቸው እንዲሁም ከሰራዊቱ ሁሉ ጋር፣ ሊቀ ጳጳሱም ከሊቃውንቱና ከካህናቱ ጋር መንፈሳዊ ውይይት እያደረጉ ሳለ ቶራ የምትባል እንስሳ ጭነት ተጭና ከመካከላቸው ተገኘች። ወዲያውም ጮኸች፣ ከቅዱሳን መላኳንም ተረዱ። ቀርበውም የተጫነችውን ተቀብለው ቢያዩት በሐር የተጠቀለለ ታቦተ ቅዱስ እስጢፋኖስና ቅዱስ ጊዮርጊስ ሆኖ ተገኘ። ስለተደረገላቸው ድንቅ ተአምርም እግዚአብሔርን እያመሰገኑ ታቦቱን ወደ ቤተ መቅደሱ አስገቡ። ንጉሡም ለቤተ ክርስቲያን መገልገያ የሚያስፈልጉትን ንዋያተ ቅድሳት አሟልተው ሰጡ። ቦታውንም ደብረ ነጎድጓድ ብለው ሰየሙት። ትርጓሜውም ነጎድጓድ ከርጥብና ከደረቅ አየር ግጭት እንደሚፈጠር በቤተ መንግሥትና በቤተ ክህነት ንብረት የተመሠረተ ለማለት ደብረ ነጎድጓድ ብለውታል። ከዚህ ጊዜ ጀምሮ ሊቃውንቱ የነገሥታቱን የመኳንንቱንና የሕዝቡን ልጆች እያስተማሩ ካህናቱ እያገለገሉ በደብርነት ብቻ ለ400 ዓመታት ያህል ቆይቷል። ወደ ገዳምነት የተለወጠው በአቡነ ኢየሱስ ሙዓ አማካኝነት ነው። ሐይቅ የትምህርትና የቅድስና ማዕከል በመሆኑ በቅድስናቸው እንደ ኮከብ የሚያበሩ በትምህርታቸውና በድርሰታቸው ቤተ ክርስቲያንን ያስጌጡ ምዕመናንን ወደ ሕይወት የመሩ የተጠማን የሚያረኩ በሁለት ወገን እንደ ተሳለ ሰይፍ ቅድስናን ከሊቅነት ጋር የተላበሱ የእልፍ አእላፋት ቅዱሳን መወለጃ ማኅፀን ሆኖ ቆይቷል። ከዚህ ትምህርት ቤት ተመርቆ የሚወጣ ተማሪ ሁሉ በመምህሩ ቡራኬ ተሹሞ ገዳምና ትምህርት ቤት መመስረት ግዴታው ነበር። በዚህም ከ800 በላይ ቅዱሳን መነኮሳትንና መምህራንን በሁሉም የቤተ ክርስቲያን ትምህርት አሰልጥኖ በአባትነት በመላ ሀገሪቱ አሰማርቷል። የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሙዓ ገዳም በግራኝ ወረራ በተለያዩ ነገሥታት የተበረከቱለት በርካታ ንብረቶች ተዘርፈዋል። በ1524 ዓመተ ምህረት በደረሰው የአህመድ ወረራ ከጥፋት የወጡት መጻሕፍት በዚያው ቀርተዋል። በጥንታዊው የወንዶች ገዳም መንበረ ጵጵስናው ይገኛል። በርካታ የመነኮሳት መኖሪያ ቤቶች ተገንብተዋል። አልባሳትና ንዋያተ ቅድሳት ተሟልተዋል። ቤተ ክርስቲያኑ ታድሷል። ተግባር ቤቱ ትውፊቱን ሳይለቅ በዘመናዊ መልኩ በሲሚንቶ ግንብ ተጠናክሮ በሚገባ ተሰርቷል። በእነዚህም ውስጥ ቁጥራቸው ከ60 በላይ የሚሆኑ መነኮሳት አሁን ራሳቸውን ችለው ይኖራሉ። ገዳሙ በልማት ይረዳ ተብሎ ሲዘረዘር በሁለት የውሃ መሳቢያ ሞተሮች በመታገዝ መነኮሳቱ በከፍተኛ የእርሻ ሥራ በመሰማራት በደን ተከላ፣ በጓሮ አትክልት ልማት፣ ብርቱካን፣ ሙዝ፣ ፓፓዬና
ሌሎች አትክልቶችን በመትከል ከብት በማርባት ከፍተኛ ውጤት በማስመዝገብ ራሳቸውን ችለዋል። በደሴቱ ላይ ቀደም ሲል የነበረውን የአብነት ትምህርት ቤት በማቋቋም ቁጥራቸው ከ60 በላይ የሆኑ የቆሎ ተማሪዎች የሚኖሩባቸው ጎጆዎችና የመምህራን ቤቶች በመልሶ ማቋቋም መርሃ ግብር ተሰርተዋል። በአሁኑ ጊዜ የቅዳሴና የመጻሕፍት ትምህርቶች በሰፊው እየተሰጡ ናቸው። ይህ ገዳም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታውያን ገዳማት አንዱ በመሆኑ ብዙዎች ወደ እሱ በመሄድ ይማጸኑበታል። የውጭ አገር ሰዎችም ሁልጊዜ